ሰላም ለእናንተ ነው ተመልካቾቼ እንዴት ናችሁ ደህና ናችሁ ወይ ሰላማችሁ ይብዛ እኔ ደህና ነኝ እግዚአብሔር የተመሰገነ ይሁን ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁኝ እስከ መጨረሻ አብራችሁኝ ሁኑ ተመልካቾቼ ዛሬ ደግሞ ለሰራ ያዘጋጀሁት መኮሮኒ በቬጂ አሰራር ነው በቬጂና በስጋ አሰራር ነው ይዤ መጣሁት ከዚህ በፊት መኮሮኒ ሰርቼ ነበር ዛሬ ደግሞ ለየት የሚያደርገው በስጋና በካሮት በኪኮምበር አንድ ኪኮምበር አለኝ ሁለት ዱባ ፍሬሽ አለኝ ሽንኩርት ሁለት ፍሬ አለኝ ቃሪያ አዘጋጅቻለሁ ነጭ ሽንኩርት ፍሬሽ የተፈጨ ፐርስሊ አለኝ እዚህ ጋር ኦሊቭ ኦይል አለኝ መኮሮኒ አለኝ እነኚህን ተጠቅሜ እሰራለሁኝ ተመልካቾቼ ለዚህ ቻናል አዲስ የሆናችሁት ላይክ ሼር ሰብስክራይብ ኮሜንት በማድረግ ቤተሰብ ሁኑ ስለምታደርጉልኝ ትብብር እጅግ አርጌ በጣም ከልብ አመሰግናለሁ የቻናሌ ቤተሰቦች ሁሌ የምታበረታቱኝ አሁንም ድጋፋችሁ አይለየኝ ሼር ኮሜንት በማድረግ ለሌሎች በማድረስ እንደዛ ተባበሩኝ አሁንም ስለ ድጋፋችሁ እጅግ አርጌ በጣም ከልብ አመሰግናለሁ ተመልካቾቼ ደግሞ ሌላ ነገር ምናገረው ስለ ኢትዮጵያ ስለ ሀገራችን ግድ ሊለን ይገባል ባለም ዙሪያ ያለን ሁላችንን አጥብቀን መጸለይ ያለብን እግዚአብሔር በኢትዮጵያ ምድር ላይ ሰላም እንዲያደርግ ሰላሙን እንዲያመጣልን አሁን ቀጥታ ወደ አሰራሩ እሄዳለሁኝ ይኸውላችሁ እንደምታዩት ሁሉ ነገር ከታትፌ ጨርሼ ያዘጋጅቻለሁኝ አሁን ደግሞ በቀጥታ ወደ አሰራሩ እሄዳለሁኝ ለመኮሮኒ የሚሆነኝን ውሃ ሳስለጥጄ ውሃ ይፈልቶልኛል መኮሮኒውን ጨምርበታለሁኝ እነኛ አታክልቶቹን ደግሞ እጠባብሳለሁኝ አብራችሁኝ ከኔ ጋር ሁኑ ተመልካቾቼ ድስቴን ሳት ላይ ጥጃለሁኝ በዚህ ሳይድ ላይ መኮሮኒ ጥጃለሁኝ እዚህ ጋር ደግሞ ጥጃለሁኝ እንዴ ስጋውን ጨምርበት ለትንሽ ደቂቃ ከርነዋለሁኝ ተመልካቾቼ እስቲ ከፍቼልየው ውሃውን ጨርሶታል አያችሁ ውሃውን ጨርሶታል ሽንኩርት ልጨምርበት በመቀጠል ዘይት ልጨምርበት ጥብስ ስለሆነ ውስጥ እንትን እንዳይል ጨምርበታለሁ ጫው እያየሁ ጨምራለሁ ነጭ ሽንኩርት ትንሽ ዋህድና አታክልቶችን ጨምርበታለሁኝ ይላችሁ እንደዚህ መስሎኛል ካሮት ጨምርበታለሁኝ ይላችሁ ደግሞ ዱባ ነው ፍሬሽ ዱባ ከጨመርኩ በኋላ አላቆየውም ቶሎ ብዬ ነው ማውጣው ቶሎም የሚበስል ስለሆነ ብዙ ሰዓት ላይ አላቆየውም ኪኮምበር
መልካቾቼ መኮሮኒው በስሎልኝ ነው ያወጣሁት። ትንሽ ፐርስሊ እበተንበታለሁ። ቃሪያ ጨምርበታለሁ። ደርሶልኛል። ተመልካቾቼ በጣም ቆንጆ ልዩ ነው። በጤናማ ነው። ትወዱታላችሁ። እናንተም እንዲሰርታችሁ ሞክሩት። ይኸውላችሁ እየደረሰልኝ ነው። አሁን ከዚህ በኋላ በማቅረቢያ ላይ አቅርቤ ደግሞ እናያለን። ይኸውላችሁ ደርሶልኛል። በጣም ቆንጆ ነው። ጤናማ ነው። ትወዱታላችሁ። እናንተም እንዲያርጋችሁ ሞክሩት። በጣም ፈጣንም ነው። ስለተከታተላችሁኝ እጅግ አድርጌ በጣም ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።